የብሔር ጥያቄና ዋለልኝ መኮንን የተሰኘው መሰናዶ በተላለፈ ማግስት አንድ የስልክ ጥሪ ደረሰኝ። ደዋዩ የቅርብ ወዳጄ ነው። የተለመደውን ሰላምታ ከተለዋወጥን በኋላ የማታውን ፕሮግራም አየሁት። ከዚሁ ጋር በተያያዘ የሚገርም መረጃ ልጠቁምህ ነው። አይሮፕላኑን ጠለፋ ካከሸፉት ሰዎች መካከል አንዱን በአካል አውቀዋለሁ። ምናልባት ፈቃደኛነቱን ጠይቄ ፈቃደኛ ከሆነ በራሱ አንደበት ግብ ግቡን ይተርክልሃል። በእርግጥም እንዲህ በአካል ተገልጾ ያልተነገረ ገራሚ ታሪክ አገኘሁ። ሽጉጡ እንዲህ ነው፣ አፌ ላይ አፍንጫዬ ላይ ነው። በኋላ ይህን ሲይዘው ያ ቃታው የተሳበ ሽጉጥ ይህን ከዚህ በላይ በቃ ቅምጥል አድርገው አወለቀ ወለቀ። በቃ የለመች ይሄ ዱሹ ለብቻው የነበረ። ከዚያ እኔ ከእሱ ጋር ስንተናነቅ ለካ ይሄ ኃይሉ የሚባለው ብድግ ብሎ እኔ እና እሱ ተናንቀን እንዲሁ ስንወድቅ ትንፋሼን ውጭ ነበር ያዳመጥኩት። ዋለልኝ መኮንን የህይወቱ የመጨረሻዎቹ ደቂቃዎች። ጤና ይስጥልኝ፣ እንደምን ሰንብታችኋል?